የኢንጂነሪንግ ዲሲፕሊን እንደውም በእኛ ሀገር ፕሮፐርሊም እንደውም አልጠቀምንበትም ነው የምለው። ኢላን መስክ ሁሉ የሚለው ነገር አለው አይደል? እኔ አሁን ስለ ራኬት አውቃለሁ ያሉት ዲግሪ አለው ያሉት የለኝም አለ። እኔ እንደውም ፎቶ አይቼ ነበር፣ ውጪ ፍራሽ አንጥፈው ተኝተዋል ከመሞቅ የተነሳ። ኢንጂነሮች አሉ የሚማሩ እዛ። አንድ ጊዜ ጆይንትሊ ኢማጂን ፋን መስራት ይችላሉ አይደለም? ኤሲ ገጠምልን ነው የሚሉት። ኤሲ ገጠምልን ነው ኢንስቴድ ኦፍ ኤሲ መስራት እኮ እንችላለን ብለን እንደማሰብ። የኢንጂነሪንግ ለሰን አለ ወይ ለቢዝነስ ኢንጂነር መሆን? ወለዘር ለሰን የምንወስደው ከአን ኢንጂነር ኦን ኦን ማኔጂንግ ቢዝነስ ለዝ ያ በጣም ብዙ መሰለ። እንደውም ኢንጂነር ስትሆን የምትማረው ነገር ስትራክቸር ቲንኪንግ የምንለው አለ አይደለ? ቅርጽ ያለው አስተሳሰብ ትማራለህ። ሶ ፕሮብሌም ሲኖር ለምሳሌ ፍሬም እንዴት ታደርጋለህ? ዩ ኖ ዝም ብለህ ከእንትን አትጀምረውም ወይም ዝም ብለህ ሀሳቡን አትሸጠውም አይደል? ሶ ክላሶች የምትወስዳቸው ማቴማቲክስ ነው፣ ካልኩለስ ብለው የትኛውም አድቫንስ ሌቭል ማስ ብትወስድ፣ ፊዚክስ ብትወስድ፣ ከዛ ኢንጂነሪንግ ዲዛይን ብትወስድ፣ ሲስተም ቲንኪንግ ነው የምትማረው አለ ስትራክቸር የሆነ አስተሳሰብ ነው የምትማረው። ሶ አንዱ ትልቁ አድቫንቴጅ ትላልቅ ነገር ካምፓኒ ራን የሚያደርጉ ሰዎች ብዙዎቹ ኢንጂነሮች ናቸው። አፕልን ውሰድ፣ ስቲቭ ጃብስ እንኳን ማርኬቲንግ ቢሆንም ግን ኢንጂነሪንግ ይገባዋል። የእሱ ፓርትነር ዋዝኒያክ ግን ይዘን ኮር ኢንጂነር ነው። ማይክሮሶፍት ውሰድ፣ ቢል ጌትስ he was basically a software behind him, he's an engineer, right? No. Yeah, that thinking alle mitawtaw Zuckerbergum indeza no na mindinno ya engineer ona lela skill mechemer qelal no gin masters bizu gize so simar engineering aymar engineer kalone bestekar undergrad when basic kalello na basic selele basic kale gin you can build anything bezale you know you can learn about business management administration anything got it lilo chuno mechemer tichilale na I think ya engineering discipline Elon Musk hulle milo neger allo adel ani ahun sile rocket taqallo yalut degree allo yalut yelenyim male but I studied so sile rocket lemesrat foundation silallo no engineer silhone no beza lay no yigenabo keza ochi business skillu na yawi temaraw no mele besra na yayo adel እና የኢንጂነሪንግ ዲሲፕሊን እንደውም በእኛ ሀገር ፕሮፐርሊም እንደውም አልጠቀምንበትም ነው የምለው። ቲንክ አባውት ኢት ሌትስ ሴ አንድ ዩኒቨርሲቲ፣ በጣም ሞቃት ሀገር ያለ ዩኒቨርሲቲ አለ። እኔ እንደውም ፎቶ አይቼ ነበር፣ ውጪ ፍራሽ አንጥፈው ተኝተዋል ከመሞቅ የተነሳ። ኢንጂነሮች አሉ የሚማሩ እዛ። አንድ ጊዜ ጆይንትሊ ኢማጂን ፋን መስራት ይችላሉ አይደለም? ስለ አዲስ ነገር አይደለም ያመጡት። you have electrical engineers አሉ control mechanism መስራት ይችላሉ። mechanical engineers አሉ fit ለማድረግ design አርጎ ለመስራት። and then civilዎች አሉ ስለዚህ እንትን carve አርገ እንዴ አርጎ ነው የሚያጠኑት አልኩኝ ያለበለዚያ። አሁን ይሄ ይሄ የሌላ ዓለም ቴክኖሎጂ ማምጣት ሳይሆን ችግር አለ፣ ችግር እንዴት ፈታለ ነው። እና የኛንም ኢንጂነሮች practically ካላስተማርናቸው ሉዝ የሚያደርጉት ነገር ለምን እንደሚማሩ ማያውቁም። ያን ሳብጀክት ኤሲ ገጠምልን ነው የሚሉት። ኤሲ ገጠምልን ነው ኢንስቴድ ኦፍ ኤሲ መስራት እኮ እንችላለን ብለን እንደማሰብ። እና የኢንጂነሪንግ ፋውንዴሽን መኖሩ አሁን መጀመሪያ የኛን ፕሮዳክት ዲዛይን ስናደርግ አላውድ ሚ ኮምፒውተር ሳይንስ ተምሬያለሁ፣ ኮድ ማድረግ እችላለሁ ምናምን። እና ዳት አላውድ ሚ ቱ ሲት ዳውን እና ምንድነው መፍታት የምፈልገው ችግር ምንድነው ምን ይሄ የምፈጥረው ሲስተም ምን እንዲያደርግ እንፈልጋለን። ን አሁን ዊ ካን አንደርስታንድ ቴክኒካል ነገር እና ቴክኒካል ካምፓኒ ኖሮ ቴክኒካል ነገር ካልተረዳ ከባድ ነው የሚሆነው። ፕሮዳክትን አድቫንስ ለማድረግ ኮምፒት ለማድረግ ይከብዳል።